براساتشن صدق براساتشن هولينس اغزابير املاك فيتو مولو على درغن مولاتاتشن ارسونو ارسو بيهون منقوان برسو كتصدق ان بوحالا حيوتن برسو لك اندن نور اساسبن انجي بحطيات اندن قتل ويم اندن چمر المكرن كقباتو وذرات يتنسى امبر سبران እንደዚህ ትላላችሁ የሰውች ወይም የሰው ልጅ ስኬት ማለት ትችላላችሁ the success of the person ማለት ልትይዙ ትችላላችሁ በእንግሊዘኛ መቀየር ከፈለጋችሁ ግን የሰው ስኬት እግዚአብሔር አምላክ በዚህ ቀን ዛሬን ማክሰኞን ሐሙስ በአዲስ አበባ አርብ በድሬዳዋ እንድናገርና ብዙ ሰዎችን ሊናካ ወይም ሊባርክ የተዘጋጀበት የሳምንቱ ትልቅ ቀጠሮ ሰክሰስ ነው እንዳትረሱ ይሄን መልእክት ከሰማችሁ በኋላ በዚህ ሳምንቱ ወደሚቀጥለው ሳምንት እሁድ ብሎ ሳይሻገር ወይም ሰኞ ብሎ ሳይጀምር አንድ ሰው ወደዚህ ክብር ሲገባ አያለው እኔ አላቀም የሆነ ነገር የተሰነካከለበት የታሰረ በህመም በተለያየ ነገር የተሰቃየ ሰው ካለ እግዚአብሔር አምላክ አንድ ብሎ በእሁድ ማለዳ በአምልኮ መሽ በዚህ በተአምራት ማለዳ ጀምሮታል ለአንድ ሰው እንዲህ ይሆናል ይሄ ሳምንት ተደጋጋሚ የስኬት ዜናዎችን በጆሮአችሁ መስሙበት ሳምንት አሜን አላለም አንድ ሰው Can I prophesy And so who is going to receive the prophetical word and mikabels ihe samant sabat qanoch allut sabatu qanoch kemalekacho befit and so betedegagami yesket zenaochin bejoro isomal bejochu yichabtal bemannetu yigebabtal and so cho yisakallinyal libal sket belo yerase no amen ሆነ ብላችሁ ተቀመጡ በኢየሱስ ስም አሜን እግዚአብሔር አምላክ ስሙ የተባረከ ይሁን ይሄ የትንቢት ቃል በኢየሱስ ስም በፊታችሁ ባሉት 7 ቀኖች ውስጥ ወይም አንድ ሳምንት ውስጥ የሚሰራ የትንቢት ቃል ነው በኢየሱስ ስም ይሆንባችኋል አሜን እግዚአብሔር አምላክ ይባረክ በመጀመሪያ ወደ ምልክቴ ዝርዝር ሐሳቦች ከመሄዴ በፊት ስለ ስኬት ትንሽ ነገር ማውራት ፈልጋለሁ እግዚአብሔር አምላክ በረከቶችን ስኬቶች ነው የሚላቸው ስኬት የተሳካለት ሰው ተባረከ እንላለን ነገር ግን ይሄ ስኬት ስንት አይነት ስኬት ነው ከዚህ በፊት ደጋግሜ እንደነገርኳችሁ ሰው በሁለት መንገድ ይሳካለታል አንደኛው በመንፈስ ዓለም ይሳካለታል ሁለተኛው በፍጥረቱ ዓለም ይሳካለታል በመንፈስ ዓለም ተሳካለ የሚባለው መቼ ነው ስትልኝ ይሄንን የህይወት ጌታ የህይወት ራስ ወደ ህይወት አስገብተ ኢተርናል ላይፍን ወይም የዘላለም ህይወትን ላንተና ላንቺ እርግጠኛ ስታረክ ያን ጊዜ ለዘላለም ተሳክቶልሃል አሜን አንድ ሰው ጮሆ አሜን አላለም አሜን እስኪ ተሳክቶልኛል ይበል እስኬት የምን ስኬት ነው ትላለህ ብላችሁ ስትጠይቁ መጽሐፍ ቅዱስ በመሳፍንት መጽሐፍ ላይ እንደሚናገረው አክሳንን ባገኘሽ ጊዜ አንድ ነገር ጠይቂው ምን ልጠይቀው የላይኛውንና የታችኛውን ምንጭ ስጠኝ በይው በታችኛውም እንዳትወሰኝ በላይኛውም እንዳትወሰኝ ምክንያቱም በስጋ በዚህ ዓለም ተፈጥረሻልና ሁለቱም ኢምፖርታንት ነው ሲጀምር ግን ከላይኛው ነው ስለዚህ ሁለቱንም ምንጮች ስጭኛል ሰው ተሳካለት የሚባለው የላይኛውም የታችኛውም ምንጭ ሲያገኛው ነው አንዳንድ የሃይማኖት ትምርቶች የላይኛውን ብቻ አስቀርተው ሀብታም ወደ እግዚአብሔር መንግስት ከመገባ ግመል በመርፌ ቀዳዳ ቢገባ ይሻለዋል ብለው ድህነትን ሰብከውናል ሀብታም መሆን ኃጢያት እንደሆነ አስተምረውናል ሀብታም ለመሆን ወይም በዚህ ምድር ላይ የለቀቀ የተሳካለት ህይወት ለመኖር እንድንሳቀቅ የሚያረክ ትምርት አለ እዚህ ቤት ግን እሱ ትምርት አይሰራም መታውታው አንድ ሰው ጮሆ አሜን ይበል ይሄ ትምርት እዛ ቤት ሌላ ቤት ሊሰራ ይችላል እዚህ አይሰራም እኔ ወይም አንተ በላይኛውም በታችኛውም ይሳካልናል አንድ ሰው ጮሆ በላይኛውም በታችኛውም ይሳካልኛል ይበል የላይኛውም የታችኛውም በረከት ለኔ ነው በል ይሄንንም በረከት በኢየሱስ አገኝቻለሁ በል አሜን ስለዚህ አንዳንድ ወንጌል ጎደሎ ወንጌል ነው ጎደሎ ወንጌል ያልኩት ስለሰማሁት አሁን ስላልካችሁ ሐሳብ ነው በጣም ፕሮስፔሪቲን ወይም መበልጸግን ወይም መስፋፋትን ወይም መሳካትን እንደ ኃጢያት እንድንቆጥረው የሚያደርግ
የተንሻፈፈ ጫማ ስናረክ የተበጣጠሰ ልብስ ስናረክ አቀርቀረን አጎንብሰን ስብናና ማንነት ወይም ዊል ፍቃድ የሌለው ሰው ሆነን ስንጨማደድ መንግስተ ሰማያት ትገባለ ብለው የሚሰብኩን ነገር ግን ቀና ቀና ብለን ሁሉ ሲኖረን የሚጠራጠሩን የወንጌል ሐሳብ ያዙ እሱን ዛሬ ወጋውት መጀመሪያ አንድ ሰው ጮህ ወጋው ይባል yes I hate to be poor. Daham hon alfalgum. Daham hon etalallo mil sojochun yansa. Dahan adellem. Dahanen weddallen. Dohoch hul gize kenanta gar nacho. Le daha yemiset le egziaber yabedral ilal. Gin ene bemannet alkafalo. Mekniatum irsu enya baletegoch endihon nihon irsu silenya daha hone. Dihnetin aldegmo. Honolinyal and so choho alhonem ibal. Yes. ካልረገምከው እላይ እላይ ነው የሚኖረው አሜን አጠገባቸው ያለው ካልረገምሹ ይኖርብሻል በያት ሁልጊዜ ለማኝ ነው የምትሆነው በሉት ሁልጊዜ ተበዳሪ ነው የምትሆነው በሉት እርገመው እሺ ረግማለሁ የሚል ሰው በኢየሱስ ስም አልፈልገውም አንድ ሰው አሜን ይበል ይሄ የአዲስ ኪዳን እውነተኛ ወንጌል ስለዚህ ስታስቡ የላይኛውን ምንጭ አድሜ ነገርያቸዋለሁ በክርስቶስ ኢንሄሪት ያደረግነው የወረስነው ማንንም የማይሰጠን ማንንም የማይቀበለን በርሱ በክርስቶስ በማመን ብቻ የተገናኘ ነው እግዚአብሔር በቸርነቱ ያለ ሥራ የሰጠን የዘላለም በረከት አለ እርሱም በአብ ቀኝ ለዘላለም መቀመጣችን ነው ገና የምንወርስበት ዘመን ከፊታችን አለ አንድ ሰው ጮሆ የሰማይ በረከት ለኔ ነው ይበል አሜን አሜን ደነትን አንተ አትነግረኝም አንቺ አትነግረኝም አንዳንድ ሰው ሊነግረን ደግሞ ይፈልጋል we are saved in christ ድነናል አለቀ አሜን ማንንም አይቀማንም ማንንም አይወስድብንም ይሄንን ያስጠጉ በድነት የሚሰብኩን ይሄ ስብከት በኢየሱስ ስም ከላያችሁ ላይ አነሳውታው አሜን አላለም አንድ ሰው እስ የላይኛው ምንጭ ይበል የላይኛው ምንጭ ይበል የላይኛው ምንጭ ይበል በርሱ የተቀበልነው በኢየሱስ የተቀበልነው አሜን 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 ኢየሱስ ይባረክ ዛሬ በማለዳ የጌታን ራትን ወስድ ነበርና ኢየሱስ ክርስቶስ ይባረክ ዮሐንስ እነሆ ኢየሱስ ወደ እርሱ ሲመጣ እነሆ የዓለምን ሁሉ ኃጢያት የማያስወግድ የእግዚአብሔር በግ ብሎ ያሳየው በርሱ የተቀበልነው የላይኛው ምንጭ እርግጠኛ እንደሆነ የሚያምን ሰው እጆቹን አንስቶ ተቀብየዋለሁ ይበል አሜን የትኛው ምንጭ እሱ የመጀመሪያ ስኬት ነው ለዚህ ነው እግዚአብሔር ቃል ሲናገር ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የመጀመሪያው በረከት ነፍስ ማትረፍ ነው አንድ ሰው አሜን አላለም አልጠፋብንም ጮሁና አሜን በሉ የመጀመሪያው በረከት የላይኛው ምንጭ ነው እርሱም ከዓለም ይልቅ ዘላለምን ማትረፍ ነው በኢየሱስ ስም አሜን በህይወታችሁ ላይ እርግጥ ሆኗል ዛሬ በዚህ አጋጣሚ ኢየሱስን የማታውቁ የመጀመሪያውን በረከት ሳትቀበሉ ለሁለተኛው በረከት እዚህ የመጣችሁ አንድ ምስራች ነግራችኋለሁ እርሱን በማመን ብቻ አንደኛውንም ደግማችሁ ትሄዳላችሁ አንድ ሰው ጮሆ አሜን ይበል እርሱን በማወቅ እርሱን በመቀበል ብቻ ወደ ክርስቶስ በመምጣት የመጀመሪያውን በረከት ደግማችሁ ጨምራችሁ ትወጣላችሁ የሚያምን ሰው ጮሆ ይሆናል ይበል በኋላ ሁላችሁንም ጋብዛለሁ የሰማይ ምንጭ የላይኛው በረከት የስኬት ሁሉ መጀመሪያ የስኬት ሁሉ እስኪ መጀመሪያ በሉ የስኬት ሁሉ መጀመሪያ የስኬት ሁሉ ተናገሩ ሁሉ የስኬት ሁሉ መጀመሪያ ምንድነው የላይኛው በረከት አጠገባችሁ ያለው ሰው ምን አልባት አይታወቅም አሪዩ ሴፍድ በሉት ድናሃል ወይ በሉት ተቀበልሃል ወይ በሉት በክርስቶስ ነህ ወይ በሉት የመጀመሪያው ስኬት አግኝቶሃል ወይ በሉት ወንድሜ እኔ አላቀህም ግን ካላገኘህ ዛሬ ታገኛለህ በሉት አዎ አይጠፋም እዚህ ውስጥ አንድ ሰው ጮሆ ለጌታ እልልታና ጭብጨባ ያምጣ ስሙ ይባረክ አሜን አሜን the person of the success of the person የሰው ስኬት እንዲሳካልህ ትፈልጋለህ ስንቶቻችሁ ስኬት ተጠብቃላችሁ የመጀመሪያውን እርግጠኛ ሆናችሁ እልልታ ለጌታ ጭብጨባ ለጌታ
አሜን አሜን እስኪ አንድ ሰው አሜን ይበል አሜን ሁለተኛው ስኬት ፍጥረታዊ ስኬት ነው ወይም ደግሞ የታችኛው ምንጭ ነው ነገር ግን ስለ ስኬት በጣም ብዙ ከመግባቴ በፊት አንድ ነገር ልንገራችሁ ምናልባት እዚህ ውስጥ ሁላችን በጣም የምስጊን ወይም ደግሞ የደሃ አህጉር ውስጥ ምንኖር የደሃ ቤተሰብ ወይም ድሆች ነበርን ደሃ ሆኖ መወለድ ኃጢያት አይደለም ደሃ ሆኖ መሞት ግን ትልቅ ጥፋት ነው እደግመዋለሁ ጆቻችሁን አንሱና ደሃ ሆኖ መወለድ በሉ ኃጢያት አይደለም በሉ ጥፋትም አይደለም በሉ ነገር ግን በሉ ደሃ ሆኖ ማለፍ ደሃ ሆኖ መሞት ትልቅ ጥፋት ነው ለዚህ ነው እግዚአብሔር ቃል ሲናገር በምሳሌ መጽሐፍ ውስጥ ለደሃ ጥፋቱ ድህነቱ ነው ይላል ደሃ መሆን ጥፋት ነው በሉት ንገሩት አጠገባችሁ ያለው እሱ እስኪ ንገሩት ደሃ መሆን በሉ ጥፋት ነው ይሳካልሻል እኔ መጽሐፍ ቃል ነው የኔ ቃል አይደለም የመጽሐፍ ይሳካልሃል በፍጹም ደሃ አትሆንም ሰብራችሁ ትወጣላችሁ ይሄ ቅባት ዛሬ አንድን ሰው ያገኘዋል አንድ ሰው ጮሆ ደሃ አልሆንም ይባል You're going to be succeed. ዛሬ ስኬታማ የሚያረክ ቅባት ያገኛችኋል እስኪ አንድ ሰው አሜን ይበል ነገር ግን ስኬት እንደ ሰዎች መረዳት ወይም እንደ ሰው አይነት መረዳት ነው ለአንዳንዱ ስኬት ማለት በአመት አንድ ጊዜ ልብስ መቀየር ሊሆን ይችላል ዛሬ ሰፋ ሰፋ አርጎ ማየት የሚፈልግ ሰው እዚህ ሰፋ ያለ ነገር ይቀበላል ለአንዳንዶች ስኬት የሆነ ስራ በተሰጣቸው ዲግሪ በተሰጣቸው ዲፕሎማ ዲግሪ ማግኘት ሊሆን ይችላል አንነቀውም ስኬት ነው እሱ ለአንዳንዶች ስኬት የሆነ ጊዜ ዞሮ ትንሽ ጠብታ እጆቻቸው ላይ መቀበል ሊሆን ይችላል ስኬት ለአንዳንዶች ስኬት ብዙ ሰዎችን በከፍታ ያያዩአቸው ከነሱ እግር ስር የሆነች ትንሽ ነገር ተቀብሎ ኡፋይ ማለት ሊሆን ይችላል ስኬት የተሳካላቸው ሰዎች መግባት እና ትንሽ ነገር መቀበል ሊሆን ይችላል ስኬት ስኬት እንደ ሰዎች መረዳት ነው አብርሃምን እግዚአብሔር ለዚህ ነው እስቲ ምን ታያለህ እስቲ አይኖችን አንስተ ማየት እስከምትችለው እያለው ነማየት የሚችለው ሊሚት ላይ ሲደርስ ይሄን ሁሉ ያንታረጋዋለሁ አለ ያየኸው ነው የምትወርሰው አንድ ሰው ጮህ አሜን ይበል አንተ የምታየው በአመት አንድ ጊዜ እስከመቀየር ከሆነ ትቀይራለህ ችግር የለም ግን ዛሬ አንድ ሰው አዳቢ ሻሃዳቢ ሳላቡ ራዲያማ አያለው ያንተ ስኬት ዝም ብሎ በአመት የሆነ ነገር አዳኒያ ሻፓ ኢየሱስ የተባረ ሰው ያልገመተው ሰው ያላሰበው ትልቅ ከፍታ ላይ በእግዚአብሔር ቅባትና መለኮት ደርሳለሁ የሚል ሰው አንድ ሰው ብድግ ብሎ ገባው ይበል ባካችሁ አሜን አሜን ዛሬ ሕያው እግዚአብሔር መስክሪ ነው ይሄ ሳምንት ሄሎ ሄሎ አንድ ሰው ሳምንቱ ሙሉ የስኬት ዜና የሚሰማበት ይሆናል አንድ ሰው ባለፈው ሳምንት እሁድ እዚህ ሲመስክር ነበር 34 አመት ይዞታ አልተረጋገጠል መንግስታት ነው የተቀያየሩት በቦታው ላይ አንድ ቀን ነገር ግን ዘ ሞመንት የእግዚአብሔር መንፈስ እዚህ ሆኖ ከተናገረኝ ደቂቃ ጀምሮ በ34ኛ አመቱ ለመጀመሪያ ጊዜ ካርታና ፕላን እጄ ላይ ገባ በሚሊየን የሚቆጠር ገንዘብ ዋጋ ወጣለት አለ ስንት አመት 34 አመት በኋላ እኔ ልንገራችሁ ዛሬ ለብዙ ዘመን የሻገተ በቃ የረሳችሁት በቃ የተዋችሁት ወይ አላችሁት ጉዳይ በዚህ 7 ቀን ውስጥ አይ ፕሮፌሳይ አንድ ሰው እጅ ላይ ገባ ሄሎ ሄሎ አንድ ሰው በኢየሱስ ስም ይሄንን ዜና ይሰማል ኤው ተመታ የሚባል ነገር ተከፈተ የሚባል ነገር ውሰጂ ተፈቅዷል የሚባል ነገር እለፍ የሚባል ነገር ሆኖልሃል የሚባል ነገር ያንተ ነው የሚባል ነገር ተደጋጋሚ ዜና የምትሰሙበት ቀንና ሳምንት ይሄ ሳምንት ነው እግዚአብሔር ተናግሮ ከሆነ ውሰጂ በኢየሱስ ስም ውሰድ በኢየሱስ ስም ውሰዱ በኢየሱስ
سكيت على بام ميارغو أغان انتوش زاري اندنجاتي يتسبرو ميوتو باتكنو رقت أهو يمتوت أباتكنو عند سو رقت أهو الله يبالي باكن يس نهار ديلا هانا ما غاردو باسي براديما الله ما يوم ميل سو زيغا الله يني بالسي وغنوشي سلتكيت تنش عينوشا شون مصفات ايتاشون مكاير ميس فلجي مسلينال سو يا يون يان نونو سلم ميرك ويم سلم ميتا بكو سكيت مالت يونو بيت صوفا غبتو ايتا مكامتشاو صوفا دون ايتا لما سالينو ايتا يونو جيزي انتنا بيت يا لو اينا صوفا سكبتا لا سرامت سليمة كامت عدلم سكيت مالت سكيت مالت اداديس براندي هونونا غروتشن بيامتو مك اير مالتنو ايه داقمو بيسو سم بيهو تاچو لي هونال عند سو عميني بل چهونا عمين بلو سكيت مالت باند نگر مسمبت وي مزاق مالت باند نگر እዚህ ምድር ላይ መሆን የሚገባውን ትልቅ ነገር ሁሉ አሁን ማድረግ ነው በኢየሱስ ስም ተሆኑታላችሁ ትቀበሉታላችሁ አሜን አንድ ሰው አሜን አላለ ስኬት ማለት እንደምንም ውጭ ሀገር ሄዶ 100 ዶላር ለቤተሰብ መላክ አይደለም ዛሬ አንድ ሰው የተለየ እይታ ውስጥ ይገባበታል كف على نغري قبل الزاري سنتو تشاچو بايكونومي بتين النت بسرا بياندندو يهوت اقطاچوش لاي سكسيد مادرك اندي ساكالاچو تفلقالاچو اغزابير يايال يايال اغزابير يايوال اجيشن بنازريتو جيتا بييسوس كريستوسم يساكالاچو حال عند سو چو يساكالينيال يبل عند سو يهونا نغر كفياد نغر كفيالا نغر اغزابير املاك بمدر اندميساتو يتاچينيوم بركات اندميساتو يميامن سو زاري بييسوس كريستوسم تقبلو يهدال تقبل يهدال لو ميل سو ييسوس يبارك تاديا how could we succeed اني كم نغراچو نغر بلاي እንዴት ስኬታማ መሆን ትችላላችሁ በላይፍ የኔንም መርህ እግዚአብሔር ያስተማረኝንም እውነት ላካፍላችሁ ነው ስንቶቻችሁ ለመስማት ተዘጋጅታችኋል በምንም በአገልግሎት በሉት በኢኮኖሚ በሉት ሰክሲድ ማድረግ የምትፈልጉ ሰዎች እጆቻችሁን አሳዩኝ እግዚአብሔር ዛሬ ያደርገዋል የመጀመሪያው የስኬት በር አንደኛ የመጀመሪያው የስኬት በር እንደ እግዚአብሔር ቃል መኖርና ለዚህ እውነተኛ አምላክ ራስን ሰሚት ማድረግ ነው መገዛት ነው አንድ ሰው ጮሆ አሜን ይበል ምክንያቱም the enemy of success is sin የስኬት ጠላት ኃጢአት ነው ሰው በዚህ ምድር ውስጥ እንዳይሳካለት ካውሬው ሆድ ውስጥ ከሉሲፈር ከዚህ ከጨለመው ጌታ ሆድ ውስጥ የሚወጡ አጋንንቶች አሉ። የኃጢአት አስፈጻሚ ኤጀንቶች። እነኚህ ኃጢአቶች በህይወት ላይ ማድረክ ስትጀምር እነግራለሁ አቅም ይያለ አንዳንዶች እንደዚህ አይታችሁ የሆነ ሰው ይሄን አቅም እንደዚህ አይታችሁ እናንተ ከሱ እንደሚሻል ታምናላችሁ ግን በመሻል ደረጃ ፕራክቲካሊ በህይወታችሁ የለም ያ ይሻላል የምትሉት ወይም አይሻልም የምትሉት ሰው ይበልጣችሁ ይሆናል ምንድነው ሚስጥሩ ካላችሁ if you connect with sin ከኃጢአት ጋራ የሚተባበሩ ሰዎች በጠቅላላ አይሳካላቸው በተለይ እግዚአብሔር በቃሉ በሰውነት ላይ የሚደረግና ከሰውነት ውጪ የሚደረግ ኃጢአት ብሎ ለሁለት ከፍሎታል ኃጢአትን ራሱ ከሰውነት ውጪ የሚደረጉ ሲኖች ምንድናቸው ካላችሁ
كسونت بسونت لا يمدر رجعون هاتيات ستاوكو كسوتشيونو لو كسونت وتشينو بتأمن ميجرمون زت أنا زت أي بيرسنت سويون كافو أرجو بادو أرجو أشمد مدو يمتلو سكت على بأمدام يمدر رجعو بسونت لا يمدر رجعو هاتياتنو سومن دنو كلاشو أدلتري ويم زموتنو زابر كالسين نجر عندنيا كورنتوس مراف سبات لا إندزيلال سونتاشو كزابر يتكابلاشوت بنانتي مينور يكزابر منفس مدريانو تاديا اهنن غلا وسجي يغالموتا بلتوش لادرغون اي غبام سغاچو يكزابر مدريانو بسغاچو اكزابرن اكبروتيلال How could we glorify God with our body كالاچو holy شادي ابو سابا بزي غلا بزي سغاوست ارم بسونت لا يمدرغون يزموت خطيات يما يدرغ سو يتساكلت سو يونال امين غن امين على لني ما عند سو امين تشوونا امين بلو امين اتي اروفا سبايا بزي زمن بيتا كريستيان تبلتالچ بلو اغزابر نكرونيا بزي زمن قدوسان تبلتوال اغلغايوش تبلتوال تفقوال بادو هونوال مندنو سل ይሄ በሰውነት ላይ የሚደረገውን ኃጢያት ሪዚስት ማድረግ የሚችልበት አቅም አጥተዋል ስለዚህ ብዙ ሰዎች ሰክሲድ ማድረግ አይችሉም እንደዚህ ያዩዋቸው ይሄ ሰው እኮ ሊሳካለት ይገባ ነበር አቅም እኮ ይታየኛል እኮ ምትሉ ሰው የለም ምን ሆኖ ነው እንደዚህ አመዳም የሆነው ምትሉ ሰው የለም ሚስጥሩ አንድ ነው ሲን ዛሬ አይ ፕሮፌሳይ ትንቢት እናገራለሁ ዛሬ እያንዳንዳችሁ ላይ ተጣብቆ የናንተን ስኬት እላያችሁ ላይ ቁጭ ብሎ የሚበላ ሰውነትን የሚያረክስ ጋንጩር ወገቡ ይሰበራል አይ ሪቡክ ዛሬ ገስጻለሁ ከላያችሁ ላይ ሄዳል አንድ ሰው ጮሆ ነጻ ሆናለሁ ይበል አጠገባችሁ ያለው ሰው ወንድሜ አንድ ነገር ብቻ ለምከረ በሉት በሰውነት ስለሚደረገው ኃጢያት ተጠንቀቅ በሉት ለምን መሰለህ ለምን መሰለሽ success የሚወሰነው አንተ በምትኖረው ህይወት ልክ ነው አዎ በራሳችን ጽድቅ በራሳችን holiness እግዚአብሔር አምላክ በፊቱ ሙሉ አላደረገንም ሙላታችን እርሱ ነው እርሱ ቢሆንም እንኳን በርሱ ከጸደቀን በኋላ ህይወትን በርሱ ልክ እንድንኖር አሳሰበን እንጂ በኃጢያት እንድንቀጥል ወይም እንድንጨምር አልመከረንም ለዚህ ነው ኢየሱስ ዮሐንስ 8 ላይ አንቺ ሴት አላት ያቺ ስታመነዝር የተገኘችዋል ከንግዲ በኋላ ሲን ኖ ሞር ኃጢያት ደግመሽ እንዳታደርጊ ኢየሱስ ኃጢያትን አያበረታታም ጆቻችሁን አንሱና በኢየሱስ ስም በሉ በዚህ ኃጢያት በሉ አልኖርም በሉ ሰው ይደክማል አዎ አንድ ጊዜ ደክማችሁ ሊሆን ይችላል ነገር ግን አሁን ከገባባችሁ ዕቀት የተነሳ እግዚአብሔር እናንተን መነሳት እንዲሆንላችሁ ያረጋል ዛሬ አንድ ሰው ጮሆ መነሳት ይሆንልኛል ይባል አጠገባችሁ ያለ እየሰማህ ነው ወይ በሉት የመጀመሪያው የስኬት በር በሉት የእግዚአብሔር ቃል እንደሚለው መኖር ነው እስኪ አንድ ሰው ጮሆ መኖር ነው በሉ በጣም የሚደንቀኝ ነገር አለ እግዚአብሔር አምላክ በሰውነት ስለሚደረገው ኃጢያት ያስቀመጠው ከባድ የሆነ ቅጣት ይህ ምናልባት በመጀመሪያው ኪዳን ቢጻፍም ኢንፋክት ግን በትክክል አሁንም ሲሆን እያየነው ያለነው ትክክለኛ ጉዳይ ነው እግዚአብሔር ቃል ሲናገር ስለዚህ ኃጢያት ሲናገር እንደዚህ ብሎ በእግዚአብሔር ቃል ላይ ይናገራል ሕዝቅኤል ምዕራፍ 16 ቁጥር 38 ላይ በአመንዝሮችና በደም አፍሳሾች ላይ የሚፈረደው ፍርድ እፈርድብሻለሁ የመዓትንና የቅንዓትን ደምም አመጣብሻለሁ ብሎ ይናገራል በምን በአመንዝሮችና በምኖች በደም አፍሳሾች ምን ሚል ላይ የሚፈረድ ፍርድ አለ ምንድነው በአመንዝሮችና በደም አፍሳሾች ላይ የሚፈረድ ፍርድ ቀላል ነገር ልንገራችሁ ስለአመንዝሮች ሲናገር ሲያመነዝር ወይም ስታመነዝር የተገኘች ወንድ ወይም ሴት ቢሆን በሁሉ ፊት በድንጋይ ተወግሮ ይሙት
The destiny of the one who made sorcerer, ወይም ደሞ made adultery, ዝሙትን የሚያደርግ ፍጻሜው ፍርዱ ሞት ነው ይላል። ደም አፍሳሹስ ነፍስ የሚያጠፋው ነፍሱ እንዲጠፋ በመጽሐፍ በመጀመሪያው ኪዳን ተናግሯል። የሁለቱም ፍጻሜ ሞት ነው። የሚገርመው ነገር በዚህ ጽናት ውስጥ ያሉ ምንም በክርስቶስ ኢየሱስ ደም ታጥበው ነጽተው በበጉ ደም የነጹ በእግዚአብሔር ልጅ በክርስቶስ ኢየሱስ ታጥበው ለእግዚአብሔር ጽድቅ የሆኑ ሰዎች ቢሆኑም በአመጻቸው ለሚቀጥሉ ሰዎች ግን ፍርድ አይቀርም። ዲስትሮይ የሚያርግ የሚያጠፋ ፍርድ ነው። የሚያጠፋ ሲን ነው። አጠገባችሁ ያለውን ሰው እንደዚህ በሉት፣ በሰውነት ላይ የሚደረገውን በደል ተጠንቀቅ በሉት። ያጠፋሃል በሉት። እግዚአብሔር አምላክ ከእግዚአብሔር ቃል ጋር መኖር የሚያመጣውን የስኬት ዴስቲኒ ወይም ፍጻሜ ሲናገር እንደዚህ ይላል። እሱን ቃል አነብላችኋለሁ። የሚገርም ነው። ኢያሱ የኢያሱ መጽሐፍ ሁላችንም እናውቀው። ኢያሱ ምዕራፍ 1 ቁጥር 7 8 እና 9 አነባለሁ። እንደዚህ ይላል፣ ነገር ግን አለው ለኢያሱ ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድ ይቀናልሃል ይከናወንልሃል ሚልና፣ ቁጥር 9 በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁም ምን ይለዋል። ቁጥር 8 ላይ ምንድነው የሚለው? የዚያን ጊዜ መንገድህ ሁሉ ምን ይልሃል? ይቃናልሃል ይከናወናል። ሰው እግዚአብሔርን በመስማት ብቻ ይቃናል ይከናወናል የሚለው ሰክሲድ ታደርጋለ ኦን ታደርጋለ በሚል የእንግሊዘኛ ቃል ይተካል። ማነው ስኬት የሚፈልግ? አሁን የነገርኳችሁ የትንቢት ቃል እንኳን የሚሰራባችሁ አሁን እግዚአብሔር በተናገረው መርህ ስትሆኑ ነው። አሜን አሜን። እንዲሳካለት የሚፈልግ ሰው በኢየሱስ ክርስቶስም ይሳካላቸዋል። እዚህ ውስጥ ምናልባት እኔ ብዙ ጊዜ በመንዝርና በሰውነት ላይ በሚደረገው ኃጢአት ተሳስቻለሁ፣ ግን ትንሽ እየተሳካልኝ ነበረ። ይሄ ቃል እንዴት ነው ለምትሉ፣ አንተ ባታመነዝርም ኖሮ አሁን ካለህ 100 እጥፍ ሻይን ታረግ ነበረ፣ ታበራ ነበረ። ስኬትን የሚከለክለው ነገር የኃጢአት ህይወት ነው። አጠገባችሁ ያለውን ሰው ተቀደስ በሉት። እስቲ መቼም በዚህ ዘመን ይሄ መልእክት ጠፍቷል አይደል? እስቲ ተቀደስ በሉት። ከተቀደስክ በሉት ይሳካልሃል፣ መንገድ ሁሉ ይቃናልሃል፣ ያሰብከውን ሁሉ ትወርሰዋለህ። አሜን። ለዚህ ነው እግዚአብሔር ቃል ሲናገር ኃጢያን የፈሩት ይመጣባቸዋል ይላል። Everything that you are scared, ይሄ ነገር ባልሆነ ብቻ እያልክ ይሆንብሃል በኃጢአት የምትኖር ከሆነ። ነገር ግን ለጻድቃን ይልና ምኞታቸው ትሰጣቸዋለች። የተመኘሰው ትልቅ ነገር የተመኘሰው እዚህ ውስጥ አለ። በህይወት መቀደስ ከጀመርክ እጃችሁ ይገባል። በኢየሱስ ክርስቶስ ስም የእናንተ ይሆናል። ለምን ምኞታቸው ምን ትላቸዋለች? ትሰጣቸዋለች። የተመኘኸው ነገር አለ ትወስዳለህ። የተመኘኸው ነገር አለ እጅ ላይ ይገባል። የተመኘሽው ነገር አለ ይገባል እጅሽ ላይ። ምንም የምትመኙት ነገር ሳይዙ ትልቅነቱ ዲተርማይን አያደርገውም። የሚያደርገው ነገር ምንድነው? የእናንተ ህይወት ነው። በኢየሱስ ክርስቶስም ትቀበሉታላችሁ። አንድ ሰው ጮሆ እቀበለዋለሁ ይበል። ምን ያላችሁትን? የተመኛችሁትን ምኞት ይቻላል ማለት ነው። መመኘት ይሄ ነገር ቢኖረኝ ካልሽ ብትጸልይ አይደለም ያለው፣ ስጠኝ አይደለም ያለው። መመኘት ዊሽ ማረግ፣ አምቢሽንህን ማሳየት፣ ለእግዚአብሔር ማሳየት። ዝም ብለህ በቃ ይሄ ነገር የኔ በሆነ የምትለው ነገር ህይወትህ ትክክል ከሆነ እጅህ ይገባል ነው ያልኩት።
እየሰማችሁ ነው እዚህ ውስጥ ያላችሁ እየሰማችሁ ነው ወይ ያንቺ ህይወት የምትቀበዩን ነገር ይወስናል ያልኩት ለዚህ ነው አንዳንድ ሰው ወደፊት ያሰበ ሚሄደው ወደ ኋላ ነው ለምን እንደው ካላችሁ ህይወቱ ነው የሚያዋራው ያስባልኩ ይመኛልኩ ግን ሚሄደው ወዴት ነው ወደ ኋላ ነው እዚህ ውስጥ ወደፊት ያሰባችሁ ወደ ኋላ ካያችሁ አሁን ምን ነገር ነው መልእክት በደንብ ስሙ መልሱ እሱ ነው እንጂ ስኬት እግዚአብሔር አምላክ ለሁላችን አባት ነው የእንጀራ አባት አይደለም ለሁላችሁ የታዘዘ ነው አሜን አሜናቸው አልተሰማኝ ይሳካልኛል ይበል መጽሐፍ ቅዱስ የሚለው የመጀመሪያው የስኬት መንገድ ምንድነው የእግዚአብሔርን ቃል መታዘዝ የመጀመሪያው የስኬት በር ምንድነው እኔ መልእክተኛ ነኝ መልእክቱ ልብ ውስጥ እስኪቀረቀር ድረስ አልተውህም ምንድነው የስኬት በር ምንድነው የስኬት በር ኢያሱ ስራ ከመጀመሩ ወደ ስኬት ከመሮጡ በጠላቶቹ ላይ ድል ከማግኘቱ በፊት እግዚአብሔር ያስጠነቀቀው የዚህን መጽሐፍ ቃል በልብህና ባፍላ ያኖር ከዚህም መጽሐፍ ህግ ቃል ፈቀቅ እንዳትል ያን ጊዜ ይሳካልሃል ይከናወንልሃል አለው ምክንያቱም ከፊቱ የሚሮጥበት ብዙ ሩጫ አለ በጠላቶቹ ላይ ድል ይፈልጋል ብዙ ርስት ማስወረስ ይፈልጋል ከነአን መግባት ይፈልጋል ህዝቡን ይዞ ጀነራል ነው ስኬት በፊቱ በጣም የሚያስፈልገው ሰው ነው ምን ይታያል አንተ ምን ይታያል ግብ አለው ሰው አንዳንድ ጊዜ ግብ የለውም ዝም ብሎ ነው ግብስብስ ብሎ የሚሄደው አይመስለኝም አሁን እኔ ገና መፈልጋቸው ብዙ ነገሮች አሉ ከፊቴ አስቀምጬ የምሮጥባቸው ምንድነው ከፊቴ ያስቀመጥከው ከፊቴ ያስቀመጥከው ትልልቅ ነገር ሰው አስቦልህ እንካ ብሎ የማይሰጠ ከትልቅነቱ የተነሳ በሰው የማይቸር ነገር ግን እግዚአብሔር ራሱ የሚሰጠ ከፊቴ ያስቀመጥከው ምንድነው እሱ እንዲሳካልህ ከፈለክ ይሄን ጌታ ያለህን ነገር ታዘዘው አሜን ይሳካልሃል አሜን ሚሊየነር መሆን ነው የምትፈልገው ይሳካልሻል አሜን ትልቅ ሰው መሆን ነው የምትፈልገው ይሳካልሻል አሜን ለዘራችሽ ሁሉ መትረፍ ነው የምትፈልገው ይሳካልሻል አሜን ካንቺ የተነሳ ወንድሞችና እህቶች አባቶችና እናቶች ዘሮችሽን ማሳረፍ ነው የምትፈልገው ይሄ ነው ያንቺ ቅድ ይሳካልሻል አሜን ምንም ነገር ነገ ላይ ማያይ ሰው እየኖር አይደለም ያንኗ ኖር ነው አጠገባችሁ ያለው ሰው ምንድነው የምታዩው በሉት ፐርሰናሊ በህይወት የምትመኘው በግል የምትመኘው ነገር ምንድነው በሉት አዎ የምታዩው ነገር ካለ እሱ በእግዚአብሔር ውሳኔ ላይ የተመሰረተ ነው ውሳኔው ግን ወደ እጅህ የሚገባው መቼ ነው መቼ ነው ስትኖር ነው ስትኖር ነው ሲኖር አለው በሉ አንድ ሰው ጮሆ ኖር አለው ይባል አንድ ሰው ጮሆ ኖር አለው ይባል እንዲሳካልህ የዚህን መጽሐፍ ህግ ቃል ምንበል መጠበቅ ብቻ በቀንና በሌሊት አሰላስለው አሰላ ሁን ያለህን ሁን አሜን እግዚአብሔር በክርስቶስ ኢየሱስ ያጸደቀን ጸጋውን የሰጠን የተላንትናን ኩነኔ ከላያችን ላይ የሻረው ከዚህ በኋላ በመንኖረው እግዚአብሔርን በስጋችን እንድናከብር ነው እንጂ ያንኑ ነገር ደግመን እንድናረግ አይደለም አንዳንድ ሰው ስለ ጸጋ ያወራ ስለሚኖረው ኑሮ ይነግራል መንፖቸር አይቻለም ጆቻችሁን አንሶ ስለ ተላንትነው አልኮነንም አለን እንጂ ከዚህ በኋላ ስለምን ኖረው ኑሮማ እንጠነቀቃለን አሜን እስኪ አንድ ሰው ጮሆ አሜን ይባል እስኪ ጆቻችሁን አንሱና አሜን በሉ እስኪ ጮሁና አሜን በሉ አጠገባችሁ ያለውን ሰው ኑር በሉት በህይወት በቅድስና ኑር በሉት ይሳካልሃል ይሆንልሃል ይሳካልሻል ይሆንልሻል የመጀመሪያው የስኬት መንገድ ወይም የስኬት ሚስጥር ምንድነው? የእግዚአብሔርን ቃል ወይም የሱን ትእዛዝ መከተል ነው። ለዚህ ነው ኢየሱስ ክርስቶስ በእኔ ቃሌን ብትሰሙ በቃሌን ብትኖሩ እኔ በእናንተ ነው። አባይድ ኢን ሚ እና ውላ አባይድ ኢን ዩ አለ። በእኔ ኑሩ እኔም በእናንተ ኖራለሁ። በርሱ መኖር ምን ማለት ነው? እሱ የተናገረውን ቃል መፈጸምን። እስቲ በጌታ የሚኖር ሰው በርሱ ኖራለሁ የሚል ሰው
بجيتها نورال لو ميل سو بك بجيتها كنورال شو رسو بنانتي نورال بني نورو نين بنانتا نورال لو اني نابن متعلم برسو منوريا النادر قالن اكزيابير بنانتا دينور كفلقاتشو سكيت كفلقاتشو برسو قال نور برسو قال نوري عند سو آمين يا فلقاتشونو رابا بابا تبلو يساك الله منا من ببال كزي ونتقار يتمات تاسو يمين نقارو قال inspire لي رجوي شلال بهو تجنايم لمن principle تسوال مره تسوال مره من دنو بجزابر قال منور سكينور على لوميل سو جزابر نفر على لوميل سو بس جاي بلو سي جزابر نعكبر على لوميل بس جاي بلو جزابر نعكبر على لو بس سو النتيلا يبلو حطياتن الجبزم آمين يان جزي ساكل هلا لجزابر يسكت من قد عندنا ومن دنو بقالو نقدر أستطيع تقبل سو من دنو بق يوم جمر يسكت بر بجزابر قال بجزابر تزاز بقدسنا منورنو يسكت يوم جمر يبر رسونو آمين عند سو آمين عند سو آمين إيوب يتباركون بركة تايتاتشون دهونا ياهولو بركة يمتاو بمن دنو قالاتشو اكزابر لمسا دبال دفرم اكزابر ستا اكزابر نسا ايفن بهون ابتنا قرون قوان اكزابر مبدل الفلقم عدلم بها سوغاو حطيات ليا درق اكزابر ستا اكزابر نسا اكزابر سم يتبارك يهون عليلا ايوب البدل ميلال كزاس اكزابر راسو يتامن بسونو መጨረሻ ላይ ግን እንደ ኢዮብ ያለ ሀብታም እስከማይገኝ ድረስ በእድሜ አጠገበው በልጆች በተዋቡ ልጆች ባረከው በዚህ ዓለም ነገር ባረከው ኢዮብ ጆይ በጣም ጆይ አይቶ ነው ያለፈው ለምን ካላችሁ he has a fear እንደው መጽሐፉ ሲናገር ኢዮብ እንደ ኢዮብንም እግዚአብሔርን የሚፈራ ሰው በምድር ላይ የለም ይላል he has a fear of god በነገራችን ላይ لبنصوان بصوان ناتشو اغزابيرن يايو تالل اغزابيرن يميفرو سووچ مدر لاي قالو واو كورنوليوس يسوس كريستوسن سايقبل احزاب هونو يا اغزابير ملائك يا يسورو جيتان تقبلو انكو سوا لايم اسو احزاب هونو سايدن سايدن كريستوسن سايقبل يا اغزابير ملائك اي انديت ببال سلسو مصحف سيناغر او كورنوليوس اغزابيرن يميفرا مسواتنم كل غزي لاغزابير يميادرك سو نبر يلا اغزابير ملائك لقورنوليوس تغلطو انديالو قورنوليوس وي مسواتنا صلوتي ود سما ارغچ مياوارا ملائك لمن متى اغزابيرن يميفرا سو ازي وسط ناغرالو هو از جوينج تو فير غاد اغزابيرن ميفرا سو اغزابير مفرات مالت منقطقط مالت ادل اغزابيرن يميفرا سو بحطيات اينورم حطياتن يتصيفال جوتشاتشون انسونا اغزابيرن افرالو بلو حطياتنم على درغم بلو بسونتي حطيات السرام بلو امين يغزابير كبر يميغلطو سلا اغزابير قدسنا بمي سرابتنا بمي نغربت بوتا نو يمجمريو سكيت بر مندنو ابيت اي سمام يغزابيرن قال متازنا منور زاري ببزو ركوساتنا هيوت دكمكو بميل አልቻልኩም بميل دكمياللو بميل አልቻልኩም የነገር ማለፍ አልቻ መውጣት አልቻልኩም بميلو نغغرنا قال يتاسراچو ሰው አሁን እግዚአብሔር ለናንተ ነው የተናገረው ከዚች ቀን በኋላ እኔ ጸልያለሁ የታሰራችሁበት ገመድ ይበጠሳል አሜን ቀንበራችሁ ይሰበራል አሜን ከዚች ቀን በኋላ ለኃጢአት አትገዙም አሜን አሜን እስኪ አንድ ሰው ጮሆ አሜን ይበል أصلي الله شو قاله بزوج سويش تفتح الله جزاره. سك عند سو افتح له يبل. نت أمه هون فلقة له يبل. إنن يكفوه يوت بلو. على فلقهم. نجرجن. إخزابير. حيلون. زاره يلك اللينال. أديس سهوني. كزيوت قاله. بيسوس سمي أدرج الله شو قال. الليل تال الله شو لعند سو. እግዚአብሔር እየተናገረ ነው ጭብጨባላችሁ ኢየሱስ ይባረክ ሁለተኛው
እኔ ግልጽ ነገር ነው መናገራችሁ የእግዚአብሔር ቃል ሁለተኛው የስኬት በር የስኬት መንገድ ሁለተኛው ኦ ልናገር ሁለተኛ ስንተኛው እንዲሳካል ትፈልጋለህ በቃ እንዲሳካልሽ ትፈልጋለሽ ዛሬ እግዚአብሔርን ቃል እየተናገርኩ if you believe by the prophet of god በእግዚአብሔር ነብይ በእግዚአብሔር መልእክተኛ መታምኑ ሰዎች አይ ፕሮፌሳይ ችጋር ቤታቸው አይገባም አሜን ችጋር ቤታቸው አይገባም አሜን በፍጹም በዘመን መካከለ አታጠውም አሜን በጌታ በኢየሱስ ክርስቶስም ይሳካላቸዋል አሜን አንድ ሰው ጮሆ ይሳካልኛል ይባል በነቢያት ማመን በነቢያት ማመን ነው በነቢያት ማመን የሚለው ቀጥተኛው ያማርኛው ትርጉም እንደዚህ ይፈታል እናገራለሁ ስገዱላቸው ማለት አይደለም አምላክናቸው ማለት አይደለም ከቃሉ እንደምታዩት የእግዚአብሔር መልእክተኛ ወይም የእግዚአብሔር ነብይ ማለት ነው በእግዚአብሔር መልእክተኛና ነብይ የማያምን ሰው አይሳካለትም አንድ ነገር ልንገራችሁ በኢትዮጵያ ላይ አሁን እየመጣ ያለውን ነገር አንዳንድ ሰዎች አሁን በአሁኑ ሰዓት በሰው ላይ ችጋርና መርገም አንኳክቶ እንዲገባ የሚናገሩትን ሰውና አሰራር ሊለይ በማይችል መልኩ እንደው በጭፍልቁ የነቢያት እየተባለ አየሩ ላይ እየሰማችሁ ነው አይደል? የእግዚአብሔር መንፈስ ነግሮኛል እየሰማችሁ ነው ይሄ የምትሰሙት ነገር ከገባባችሁ እናንተን ራሱ ይይዛል ለምን ካላችሁ ሰው ሊሳካለት የሚችልበትን እግዚአብሔር በአፉ የተናገረው ቃል ላይ የተለየ መንታ ሐሳብ ሰው ጀነሬት እንዲያረግ ከውስጡ እንዲያወጣ ኢንቫይት እየተደረገ ነው እነኚህ ሰዎች በጨለማው ዓለም ምላሳቸው የተቀባ የኤልዛቤል መልእክተኞች ናቸው if you hear them ሰው የሰማው ነገር ያው ስለሆነ ውጤቱ ራሱ ስለሆነ ከምትሰሙት ተጠበቁ በዚች አጋጣሚ ነግራችኋለሁ የእግዚአብሔርን ቃል ግን እንዳትሰቱ አዎ ሐሰተኛ ነብይ በዘመን መካከል ነበረ በነሚካያስ ዘመን ነበረ በነኤልያስ ዘመን ነበረ ኤልያስ ተቸግሮ በኤልዛቤል ዙሪያ ያሉት የማምለኪያ አጸድ እነኛ ነቢያቶች 480 450 850 ምናም የሚሆኑ ነቢያቶች ናቸው በኤልዛቤል ማዕድ የሚቀመጡ ኤልዛቤል ወይም የጨለማው ዓለም የእግዚአብሔር መልእክተኞች ሲነሱ እኩል የሚያስነሳቸው ከእውነተኛው ስንዴ ጋር እንክርዳድ አድርጎ የሚያስነሳቸው እንደ ቃሉ መተርጎም ካቃታችሁ ነብይ የሚለውን ስም መጻፍ ትጀምራላችሁ ራሳችሁ That's why ብዙ አገልጋዮች አሁን ነብይ የሚለውን ስም ወደ ፓስተር ይቀይራሉ ነብይ የሚለውን ስም ወደ ሐዋርያ ይቀይራሉ ለምን ካላችሁ ቅጥቀጣው በዛባቸው ልክ አይደለም እግዚአብሔር አምላክ የሚናገረኝን ስሙ ይሄ ቃል እውነተኛ ቃል ነው የእግዚአብሔርን መልእክተኛ ማመን ከጀመራችሁ ይሳካላችኋል አንድ ሰው ጮሆ ይሳካልኛል ይባል ይህ የመጽሐፍ ቃል የሚናገረው ስለ ስኬት ሁለት መንገድ ብቻ ነው እነኚህ ሁለት መንገዶችን የሚያደርግ ሰው ይሳካለታል ይላል ሌላ ካለ ያጠናው ነው ሳጨርስ መጥቼ ሶስተኛ አራተኛ ብዬ እናገራለሁ ለጊዜ ያገኘሁት ሁለት ነው አንድ ሰው ጮሆ ስኬት የሚፈልግ ሰው ካለ ጆቹን አንሰው ጌታ ሆይ በሉ የስኬት ደጅ ላይ መቆም አልፈልግም እንዲሳካልኝ ይፈልጋለሁ አሜን ማን ነው እንዲሳካለት የሚፈልግ ሰው እንዲሳካለት የሚፈልግ ሰው ማን ነው ሃሌሉያ አንድ ሰው አሜን አላለም ሁለተኛ ዜና ምዕራፍ 20 ቁጥር 20 አዲሱ ትርጉም ላይ በማግስቱም ጧት በማለዳ ተነስተው ወደ ተሂቁዬ ምድረ በዳ ሄዱ መንገድ እንደጀመሩም ኢዮሳፍጥ ቆሞ ይሁዳና ኢየሩሳሌም ሆይ አድምጡኝ ምን በሉኝ አዳምጡኝ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ በነቢያትም እመኑ ይሳካላችሁም አላቸው
بولتنيا زينا مرافايا كتر حيالا يانا ببكوت ينين قال عدلم يكزيا بيرن قالنا ما نون دي ساقال لاتم يفلق سو أسيبا مسعاف قال لي عند سولة نقرين تشلال لاتشو ودك زيا بيهر اونتنيا نبيا تتقتو دهاية نبرا يالتساقال لات يالتفوسة يالتسبر لات بزي قال لي عند يلم يسكيت بر بغزيابر ملك تنغوش بمامن يوسن الله لنزيدم نبياتو چون دزيار گو نبياتو چون دزيار گو تنش انقوان انداند بلو انقوان كفيتا يجمرو مكنياتو يتفلقو الزابيل ياسمار راچاچو يحستنيا نبياتو بميسارو اچو تللق سئتتو اونتنياونم دربو نبي يمي بالون اوفيس مكات كاتنو يتفلقو اين سو عدلم ميارگو سيطان ميارگو يزين گزي انت اين شيفت مارك سيجمر اين زور مالت سيجمر بيته لا يال كيسارا نوره لا يال كيسارا منگد لا يال كيسارا مبرتات يجمران مكنياتوم انداندوچ زور بمالت ياقومم كتسادابيوچ گار تباباري هونالو كميسادبو گار تباباريوچ هونالو كسرامين بلو ميصفو لكنو ميلو سوچ هونالو لمن يميسموت نجر انهيريت يارغات شوال راسات شون راسو يورسال سلزي سيطان انتن سكيت لما كالكال سيفلق سكيت ياسكون سكيت ماستال سيفلق متو ايتاق لهم كاكزيابير ملك تنيا ويم نبي ويم كزي منفس الناساب غار اغينست غار ادرغو ياتال لهال متالات ستجمر يجمرهال indirect way no kajim yinetqaw betinyaw aqmu yinetqahal alabalza yello mentaqya mazmur 105 qutr 4 lay beqabahachon yeqabahachon atdasu benabiyatochem lay ejjachon atchanu egziaber sile nabiyatu negestatin gezetse ilal there is a big rebuke to the kings not the ordinary person letara sewoch arm le negestat tagsats imetal don't touch إني على إخبارنا، بتكساز ميكوم أدلهم، إخبار سل النبياتو، رهابن الرويلال، رهاب نكبة زبيت يميلو إخبار، ست النسانو بنبيات لاي، بدم بسمو، رهابن مترات بشارلهم، بمدير لاي، يأهلن حيل سبرة، صوت أجبون دايبلا يأهل حيل سبرال. ما شيء ستلو مزمور متوع مست كتر صوتنا أردت لي اللون قال وهم بالنبيات بجزاير ملك تني علي unknowingly or knowingly ستنا السامل إخبار قال يسكت منجد كادر رجوا يسكت منجد لازم أبى ملكن يسويون مست ملص نبينا والناس اللي عن تيس اللي اللهال على بلا زاغن بيته انت يالهم نجر هلو يترجماتشو اندهوناتشو كترو على اكزابر متانا He's a prophet. He's going to pray for you. Why? لمن دنو قالاتشو نبيينو ناسل انت مني للهال يتسلي للهال تمكتيون بنيال مولون قال اندمت ابن ناقر So በማንኛው የእግዚአብሔር መልእክተኛ ጸሎት እንደተፈታ ያቃል ምስክር ነው የሆነለት ሰው አንዳንዶቹን እጠይቃለሁ I have never or ደግሞ በፍጹም እኔ አጋንንት እንዳለብኝ እንኳን አላውቅም ነበር የሚሉ ሰዎች በጣም ብዙ ሰዎችን ዴሊቨር አድርጌያለሁ እነኚህ ሰዎች መጋቢ ያልነበራቸው ቤተክርስቲያን ያልነበራቸው ሲጸልይላችሁ ያልነበሩ ሰዎች አልነበሩ why the duty of the prophet is prayer የነቢያት የመጀመሪያው duty praying for you know can i pray ለጸልይል በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቀንበራችሁ ይሰበራል አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተዘክቶ የቆየው ደጅ አሁን ይከፈታል አሜን በናዝሬቱ ጌታ በኢየሱስ ስም ጠንቋይ ብዙ ሺብር ከባላ ጋራሽ ተቀብሎ ቁጭ ብሎ ስምሽንና ፎቶሽን ወስዶ ሲጠፈጥፍ ሲጠነቁል የነበረውን ጥንቆላ በእግዚአብሔር እሳት ዛሬ ከላይሽ ላይ ያነሳለሁ
تقبلوا بجيتها بيسوس كريستوس تقبلوا بجيتها بيسوس كريستوس بيسوس مكانوش بيسوس يزاري عمت تولد اللاتشو I pray يسألكونو لعند سو يتزقى قبر روش أهون ياندان داتشو عند سايك أرسي كفتو آيالو ما نو أمين يميلين سو ما نو عند سوش أهو أمين يميلين سو ما نو أمين يميلين سو تنقوي عند بمسراك تنقوي هلت بمراب تنقوي سوست بسمين تنقوي عرات بدبوب عرات بوتا فر أرجو حكيم يماي فتاون شجر يتربتشو زاري when I pray أهون كلاش شلي بيك بنفاس إن دميت الرك يترك لا شوال the duty of the prophet is prayer ينبيات سرا متسلينو نبيينو ناس لانتا يتسليل I pray to you زاري من نو يهونا نجر ميفلك سو يكزابر سو تسألي لن يميل سو على زيوست I pray يرقت كبت بوتالي يتورور كبت بوتالي ودكهات كرم عند يتلي نجر يمتال ودكفتا يمناوتا اجي متال بيسوسم اوات اهوچا تقبلوا بيسوسم تقبلوا بيسوسم تقبلوا ياملاكي منفس لاندسو جوچون كيسو كتو كورابلو يميو تابت كبر اكزيابير عملاك سياقنا انيو ايالو آمين يتسلفو بش سلفنوش اهون اقروتش كزي كماموت اتاتشو بفيت يبتنالو تلاتوتش يلوم تاراديا حسودرا شهيدا اي رهبا ساديما شهيلا رهدما يسمغي يدبو سبا هنا بيسوس سم تقبلو هنا بيسوس سم تقبلو هنا بيسوس سم تقبلو واو power عند سويتش اوه امين على الامجن جوشاتشون زرقو جوشاتشون زرقو My duty that I receive from God كاكزابير يتكبل كسرا انتن مفتات نو عمين بلي انشلا لونك امبر مسبر نو عمين بلي يتزقهون دج مكفت نو عمين بلي بيسوس مهونا I speak an oracle بكزابير فيت اندك اوما يكزابير ملك تنجات اللي يالو بفزقهم يمياس شجرش نجر زارين عالفم I prophesy تمت بفزقهم عندنا بركة أتكتل بفزقهم بفزقهم فتحوشو فتحوشو سباتو كان يميل يكأنو عند كاكزابر غار قداي أجندا يلين يميل سو يميل يبت كأنو علاك ام نغروشن كنغروش غار تغنائن تو بميمت أبت منغد ينغر قوار اللوم زناب يلم من دزم ماريو دمنا يلم من دزم ماريو علاك ام يهون زمد مترا لين سو يلم اي بروفيساي تنبيت ناغرالو بزي سبات كأنوست بنازريتو جتا بيسوسم يلبش مشاق بيسوس ميمولا بيسوس ميمولا Thank you Jesus بنازرة تجتاب يسوس ميهون اللهال
ይሳካላቸዋል አስብሃል አይደለም ሰው አይረዳህም ነገር ግን አይ ፕሮፌሳይ ትንቢት እናገራለሁ ይሳካላል የዚህን ስኬት መልስ ይሄ ሳምንት ሳይወጣ እጅ ላይ ሲገባ ያለው ባይኖችሽ ስታይ ታያለሽ በኢየሱስም ሆነ او يهونا نغر متوال جوچاچون انسو اندي اباتو يامسگنالو اگزابير هو يامسگنالو اگزابير هو يامسگنالو بتام بزو قلفوچا يالو سايسبر ميكفتبت ملاو جلا يمتا لامين اتلني مانتا ملاو جش لا يغبا لامين بين ها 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 بتام بزو عينت منجدوچن اغزابر املاك لجوچاچو اسلفو يسطال امين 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 يسكلاچوحال يالكو نو this is a great word هي تلقال نو يالكو يالوتن سمو يسكلحال ني يالكوت يسكلشال ني يالكوت اي بروفيساي يسكلاچوحال ني يالكوت يسكلشال ني يالكوت يسكلاچوها ديفين دقل دي مولاچو منالبات ياኛው መንገድ ለኔ ፈልጋለሁ ስላላቾ سكيت بمدرنا باغر اي وسنم انت راس سكيتنا يغبحبت بوتا امريكا يونال سكيت سكسس از نوت ديترماين وذ ذا لاندس اور وذ ذا بليس بفصم امريكا السلير كارلم يساكال انت راس سكيتنا يقوم كبت بوتا منج يفلقال امين امين تحدثو በምትቆምበት ቦታ ላይ ብቻ አይወሰንም ባንተ በራስ ይወሰናል ይስሐቅ ራሱ ስኬት ነበር በጠላቶቹ ብዙ ምንጮች ተነጥቋል የሄደበት ቦታ ምድረበዳ ነው ይቆፍራል ምንጭ ይወጣል መሬቱ አይደለም ምንጭ የሚሰጠው ለዚህ ነው ምንጭ እንደሚወጣ በያቆ ኖሮ ጠላቶቹ ከሱ ቀድሞ ይቆፍራሉ ቆፍሮ ሞክረዋል አይገኝም ስኬቱ ግን ራሱ ነው የነካው ነገር ላይ ምንጭ ይፈልቃል ስለዚህ የምትረክቱት መሬት ሳይሆን ራሳችሁ ስኬት ናችሁ ዛሬ አንድ ሰው እናገራለሁ ምድረበዳውን ስትረክቱበት ታለመልሙታላችሁ የተዘጋው ቦታ ላይ ስትረክቱበት መከፋፈት ይጀምራል አንተን ራሱ ስኬት ያረጋል ስኬት ስኬት እናንተ ራሳችሁ ናችሁ ወይም ከናንተ ጋር ያለው ከናንተ ጋር የሚቆመው የናንተን ስኬት ይወስነዋል ጴጥሮስ ለሊቱን ሁሉ አጠመድኳለ ለሊቱን ሙሉ ደከምኳለ ወደዚያ አለ ደከምን ዛለን but there is a person whose name is success አንድ ሰው አለ ራሱ ስኬት የሚባል አጠገቡ ቆመና አሁን ጣለው አለው የቱ እዚጋው ሞክር ያለውኮ ምን አገባህ ጣለው ሲጥለው መረቡ ተቀደደ ይላል አየ እሱ የሞከረው ሙከራ ሳይሆን አብሮት ያለው ሰው የሚቀበለው ነው ይወስናል ዛሬ አይ ፕሮፌሰር አንድ ሰው ጮሆ አሜን ይበለኝ ያንተ ጉዳይ ላይሆን ይችላል የቦታው ጉዳይ ላይሰጥ ይችላል ነገር ግን አብሮ ከመጣው ከሚነገር የትንቢት ቃል የተነሳ በኢየሱስ መረቦቻቹ ይቀደዳሉ ያዘው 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 ስኬት አብሮ በሚቆመው ወይም በራስ ይወሰናል እስጆቻችሁን አንሱና ዛሬ በሉ አምላኬ እኔን ራሴን እንዲህ አደረገኝ ስኬት አደረገኝ
أتجب يا لوزو سكيت بلوستي سمس سونو بك أنت راس سكيتنا ليلا تطبق علينا أنت يا صوفا كديالتا يو كابوسا ديا باساما يو ار ذا وان هو سكسس آمين جوتشاتشون أنسو زار متسمامو جوتشاتشون أنسون إني سمي بلو راسو بلو سكيتنا عند سويت هو يسكر لينيا لبال يكزيابيرن قال اتاززالو بل بكزيابير نبي امنا لو بل امين That's the way of success يسكيت منغد امين ميل سو امين يبل يسوس كريستوس ليك كهناتشن نو آمين آو مصحف سيناغر ليك كهناتشن يهونا ارسو كريستوس سلهولاتشن يميتايلال يسوس ليك كهناتشن يسوس كريستوس اداني نو آمين سمون يسوس تيوالش حزبون كهاتياتاچو يادناچوالنا ماتيوس لاي آو يسوس گيتا نو يوحنسم يسوس يوديو ينبره يوحنس وده بيتروس تتقطو جيتا كونو علو الال He's a Lord يسوس جيتانو يسوس جيتانو براي لي بنج فرسي كمتال لبسو بدم يتنكر فتون دس آيام ميابرا بچنو چولي يجيتوش جيتا The Lord of Lord يسوس نگرگنه بچال اللم Jesus also, he's a prophet. Jesus rasu nabi you know. Musa bahar as rasos le sinagar. Indene tamany nabi kamakakalachu. Kawandimwach makakal yasina salachwa. Usun yamat sama nabs. Kaso talayita titfa abluwal. Salamimat aw sile Jesus nabi yinat sinagar. Jesus, he's also a prophet. Bay Jesus tamna lachu. Sittamnu ba nabi yamanachunu. زيغان دسوالا يازو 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 زاري يهن بركة ميفلق سو تيقابلو بسيغا يازو he's a prophet Jesus is a prophet يازو يازو تيقابلو مها ديابوسو آمين يكزيابر قال سينا يسوس هلوم نو هلوم بهلو نيلان يسوس هلوم نو لكا كهن نو አማላጅኖ አሜን ነገር ግን ስለሁላችን የሚማልድ ወደ እግዚአብሔር አብ ቀኝ ያረገ ስለሁላችን የሚማልደው ክርስቶስ ኢየሱስ ነው he is our intercessor አማላጅኖ አንድ ቦታ ተስቀምጣውም ኢየሱስን እርሱ ጌታ ነው አሜን እርሱ የተበጀን ነው አሜን እርሱ አዳኝ ነው አሜን እርሱ ነብይ ነው አሜን ያቺ ሳምራዊቷ ሴት ዝርዝር አርጎ አንቺ አዎ እውነት ተናግረሻል لك تناغرشان أمست بالوش سينوروش أهونم كانشيغاري اللو راسو باليش عدللم زام زيمن الشتيرات نبي يندهونك آيه اللو He is a prophet Do you believe with Jesus? با يسوس تامنا اللاچو لزينو ميساك اللاچو با يسوس تامنا اللاچو اي آو ارسوه اللومناو يمي امن سوچ اهو امنا اللو يبلا أندنيا لجزيابير كان راسا تشون تاسكز الله تشو ولا تنيا بنبيا ثامن الله تشو أشو أسي أبا كاتشو عند نجار أرجو زم بلو يحس تنيو تشين نجار أستقطو أهون ما بقلت بقلت درودنا براشو بتملسو بن ملسم من ما دلل ماكتواري جن سبكتو ليلا هونونو ينبياتن ويم بنبيات منفس يمينك ساكسو أقل جوتشن أقل جلوت لما فرسن دهوني توك بقلت بقلت تو أهون كي يشوت أسرة أفبلاي مبزات جمرال لكادلم لكادلم سبكتاتشو لكادلم أنا تينو هامبلي
بفتصوم تيتنا نقرالو لك هذا اللم سيرانو هي سيرانو No, we stick with the prophetic anointing. كزي كنبيات كباتغار انت أبك ألن دقمن Yes And so can أمين على الله شوهنا أمين بلو كزي بلاي أمين بلو وديتنا من نيدو بنقرات شلاي Listen عند الزيبلو يميسب كوسا وشراسو مدهاني تفلقا يمت قلو بلو اقزيابي هير تناغرونيال نيكوديموس يهج من مهرنو يسمال فاريساوينو يسمال بتام يسوس كريستوس سوهونو عملاك نين إيالي يسبكنو حايمانو تاچل ليات أفونو مموتا اللبت كميلو سووش مكاكلنو نيكوديموس نيكوديموس يقزيابرين سووش يميسا دب سوهونو نيكوديموس ملكام سو يمي بالي مكاكلا دلم يا كريستوس يسوس انسس يا سكلت انسس يا موت انسس ديزاين سيادرغو كان برو سووش مكاكلا اندونو يا اسرائيل رباي ويم رابينو ويم يهج استمارينو مصاف مياك يسوس يمي سراون سو فصمو لمكال سياسب يمياو نغر اندما يواطا كباو ወደ እሱ ሄዶ ደም በይፋ እንዳይቀላቀል የህግ መምህሮችን ፈራ እንደዚህ አይነት ሰዎች አላችሁ ስበሩና ወጡ መልክት ነው ሁለት ቦታ ተወጥሯል ማ ኒቆዲሞስ ቢቸግረው ልብሱን ተከናነበና በሌሊት ወደ ኢየሱስ መጥቶ መምህር ሆይ what ግለጣው ሲሉ ኒቆዲሞስ ነው በሌሊት ብዙ ጉድ ነግራቸዋል በሌሊት ተሸፍኖ መጥቶ መምህር ሆይ አንተ ከእግዚአብሔር ተልከህ የእስራኤል ወይም ረቡኒ ወይም ረባይ አስተማሪ እንደሆንክ እኔ አውቃለሁ ባንተ የሚደረገው ተአምራት እግዚአብሔር ከሰማይ ካላከው በስተቀር የማይደረግ እንደሆነ እኔ አውቃለሁ ድገሙ እስቲ ሳይሎ አይቀር እንደገና በለው እስቲ ያስደንቃል ምን ለማለት ፈልገው ነው እንዳትሉኝ እነኚህ ጠቃሾች ነኛ ሳዳጆች ተሸፋፍነውም ቢሆን እየመጡ ነው ለማለት ነው ትመጣላችሁ አይ ስዌር ቱ ጋር ማንንም የማይፈታው ጉዳይ የሚፈታው የእግዚአብሔር መልእክተኞች ጋር ስለሆነ ትመጣላችሁ እዚህስ ካላችሁ አሜን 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 አንድ ሰው አሜን ይበል አሜን የእግዚአብሔር ነብይ በሰው ቲፎዞ ነብይ ተደርጎ ከሆነ በሰው ቲፎዞ ይፈርሳል እርግጥ ነው የእግዚአብሔር ነብይ ሆኖ በሲስተምና በስትራክቸር የሆነ ነገር ተቀምሮለት ሲስተም አውጥቶት ከሆነ ይፈርሳል ምክንያቱም ሲስተም ሲነሳበት አጌንስት ሆኖ በሲስተም ነውና ሲስተሙ ይፈርሳል ከሰማይ ግን የእግዚአብሔር መልእክተኛና ነብይ ሆኖ ከመጣ በሲስተም አይፈርስም በህዝብ ብዛትና በተቃውሞ አይፈርስም አገልግሎት ግን ያደገ ሻይን ያረገ የዋጠ ያልፋል አንድ ሰው ጮሆ አሜን ይበል ለምን ካላችሁ መልእክተኛ የሚባለው ከእግዚአብሔር ተልኮ ሲመጣ ነው እስቲ አንድ ሰው አሜን ይበል መልእክቴ ሲተናቀቅ የስኬት መንገድ ሁለት ነው አንደኛው ለእግዚአብሔር ቃል ሰሚት ራስን ማረግ ነው ሁለተኛ በእግዚአብሔር እውነተኛ መልእክተኛና ነብይ ማመን ነው አሜን በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ